ተመልከቱ እንግዲህ ዛሬ እኛም በሰብሮት ነበር ሁሉንም ያደርጉት ነዩት እዚች ድርጅ ላይ 1600 ብርና አዲስ ሞባይል ነበር السلام عليكم ورحمة الله وبركاته ودنا يتكبراتشو يامو بي ميديا بيت سابوش انجلي زاريم عند فيديو يجيلاتشو بكي بيالو ايه فيديو عند تيكا ساودي لكالين بطا عمو بي وساني وانا ملكتنو لهت لو عند موچاچن دي تنككو وچن فيديو استلال بلا لكالينو ترو فيديو نو بطا عم مياسا لطرو تمرت ميسات فيديو نو اندت تنككو نانتا عم بطا عم مياسا زن نگر نو ونيتام ساودي لاي بزالي يقبو ይቃማ ኮንትሮል ያረጉ ሰውን ወደ ስርበት ይወሰዱ እና በዛ ላይ ደግሞ ተጨምሮ ሲዘረፉ በጣም ያሳዝናል በጣም የሚያሳዝን ነገር ነው እና እባካችሁን እህት ወንድሞቻችን ተጠንቀቁ ምን ጊዜም ስራ አስተሄዱ የሚያስፈልጋችሁን ገንዘባችሁን የሚያስፈልጋችሁ ዶክመንታችሁን ምናምን ቢጥላችሁ አትሄዱ ወደ ስራ አስተሄዱ ይዛችሁ ሂዱ እህቶቻችን ደግሞ አንዳንዴ ኢጃዛቤት የምትቀመጡ አላችሁ ኢጃዛቤት እንደዚህ ገንዘባችሁን አታስቀምጡ ለምን አሁን እየገቡ እየዘረፉ ስለሆነ አንቺ እዛ ሰርተሽ ትቀበያለሽ ካሰርሽ ወሰሽ ኢጃዛቤት አስቀምጫለሽ አንዱ ምትገቢበት ምትወጪ በሰዓት ያይና ወለለሽ በሰዓት ገብቶ የሰራሽን ገንዘብ ለፍተሽ ያገኘሽውን ሲሰርቅሽ በጣም ነው የሚያሳዝነው ስለዚህ እባካችሁ መጠንቀቅ አለባችሁ ራሳችሁን ጠብቁ እና በጣም በጣም የሚያሳዝን ነገር ነው ቪዲዮውን ስታዩት ራሳችሁ በጣም ነው የምታዝኑ በጣም የሚያሳዝነው አንድ ወንድማችን ቤቱን ሰብረው ገብቶ እንዴት እንደዘረፉት ገንዘቡን ሞባይሉን እና አባካቹን ተጠንቀቁ በጣም ያሳዝን ነገር ነው እዛ ሳውዲ ላይ እንዴ ከዚህ በፊት እኮ የሰረቀው እጅ ይቆረጣል ስንት ቅጣት አለ አሁን በቃ ምን እንደነካቸው አላቅም ምን እንደሚያርጉ አላቅም እኔ እንጃ እኔ በጣም የሚገርም ነገር ነው እኔ ቪዲዮስ በጣም ነው የገረመኝ በቃ ሰው በቃ ህግን ማክበር ተው ማለት ነው በጣም ይገርማል የሚገርማቸው አንድ ነገር ልንገራችሁ ከዚህ በፊት ሼህ መሐመድ ሐሚድዲን እኛ ጋር ለዳዋ ለሶስት ቀን መጣው ነበር እና እንደዚሁ ከተማስ እናሳያቸው ጀርመን ሙኒክ ምትባል ከተማ ላይ ጋዜጣ እንደዚህ በሳጥን በቦክስ ቦክስ እየተደረገ ጋዜጣ ውጪ ይቀመጣል እና ማንኛውም ሰው ጋዜጣ ውስጥ አለ ጋዜጣው አንድ ጋዜጣ ወስዶ ገንዘቡን እዛ ያስቀምጣል ዘብቶ ይሄዳል ከፈለገም ዋጋው አለ ዋጋውን እዛ ላይ መጨመር ብቻ እና ገረማቸው እንዴ ይፈልግ አሁን አንድ ሰው አንድ ብር ነው ጻፈው አንድ ብር ከቶ አራት ቢወስድስ አይ ሲጀርመን እኮ እንደዚህ አይደረግም ነውር ነው አንድ ሰው አንድ ጋዜጣ ይወስዳል ብሩን ያስቀምጣል አለቀ እንጂ በጣም ገረማቸው ሄኩ ድሮ በረሱል ሰለላሁ ዐለይሂ ወሰለም ታሪክ የነበዛ ጊዜ ሰሃቦቹ አዛን ሲባል ገበያ ላይ እቃቸው ምሽጡ እቃቸውን ጥለው ወደ መስጂድ ሄዱ ነበር ማንንም አይነከባቸው ነበር በጣም የሚገርም ነገር ነው አሁን እዚህም እንደዛ ነው ገንዘቡን ይወስዳል ያስቀምጣል እኔ እዚህ ምኖርበት አለ የሆነ ወደ ገጠር አካባቢ እዛ ገበሬ አለ ወተቱን እንቁላሉን ምን አስቀምጣል የሆነ ትንሽ ቤት ውስጥ ናት ሰው የገባ ይፈልጋ ሃያ ቁራን ኮስዲ ሃያ ብሩን ብሩን አስቀምጣ ይገባል ብሩ ዘ ተቀምጧል ይገርማችሁ የፈለገ ሰው ያን ብር አስቶ መሄድ ይችላል ግን ማንም አያረግለት ነውር ነው ካሜራ የለ ምን የለ ወሰት አስቀምጦ እንቁላም ተቀምጦ ጠርሙስ ካመጣ የጠርሙስን ትከፍላለህ ካሌለ ጠርሙስ ይዘከዛት ይላል እና በጣም ይገርማል እነዚህ እንኳን ካፍር ሀገር ላይ እንደዚህ የሰው መብት የሰው እቃ ማይነቁ ሙስሊም ሀገሩ ነው እንደዚህ አይነት ነገር ሲከሰት በጣም ያሳዝናል ወንድሞቼ እህቶቼ ባካችሁ ተጠንቀቁ ቪዲዮን ተመልከቱት ራሳችሁን ጠብቁ እንዴት አልክቶ ሰብሮ እንደሚገቡ ጥሩ ማስረጃ ነው እናንተ ይጠቅማችኋል በተረፈ ለቻናሉ አዲስ ሆናችሁ ወንድም እህት ካላችሁ ሰብስክራይብ ቻናላችን ማድረግን አትርሱ ቪዲዮውን ለሌላ ለወንድም ለእህት ሼር አድርጉት ላይክ ማድረግ አትርሱ የደውል ምልክቱንም ተጫኑ አዳዲስ ነገር ስለክ ወደ እናንተ እንዲደርሳችሁ አሁን በቀጥታ ወደ ቪዲዮ እንሄዳለን በሚቀጥለው እስከምንገናኝ ባላችሁበት አላህ ይጠብቃችሁ ሰላም አለይኩም ወራህመቱላሂ ወበረካቱ ከቱ እንግዲህ ዛሬ እኛም በሰብሮት ነበር ሁሉንም ያደርጉት ነዩት ልከይ ፈትሻሉ ብር ነው የሚያዩት ብር ወርቅ ምናምን ያላችሁ ተጠንቀቁ ባካችሁ ብራችሁን ወርቃችሁን በቦርሳችሁ ያዙ ሌባ ነው እንዴ ነው የሚበረካከሱት ብር የሚሰብሩ እንደዚህ ነው ይሄ ብር ሰብሩ ነው ሁሉንም ቆላ ሳይያችሁ ጉን ያለው ነው እና ተጠንቀቁ
ይሄው እዚህ ጋር ይዩት። እዚች ድርጅ ላይ 1600 ብርና አዲስ ሞባይል ነበር። ቷም ወስዷል ዶላር እንደዚህ ነው እየከፋፈቱ የሚፈትሹት። እና ባካችሁ ተጠንቀቁ ተጠንቀቁ ተጠንቀቁ። ማንኛችሁም ኢትዮጵያውያን ተፍቲሹ በጣም አስቸጋሪ ነው። እኔ ውጭ ላይ መኪና ላይ ያለው ነው ያስኩኝ። እዚያው ከቤት ይልቅ ውጥት ብዬ መኪናው ስገባ እነሱ ያዙኝ እጋማየንና ስልኬን እየተቀበሉኝ መኪና ጋር ቁጭ አላሉኝ። ቤት እዚህ ነው ልክፈትላችሁ ስላቸው አይቻልም ነው ያሉት። ግን ያው እንደምታዩት ገቡ። ፈተሹ ድርጅ እንደዚህ ነው ብትንትን የሚያደርጉ። እዚች ድርጅ ላይ እዚች ውስጥ 1600 ብርና አንድ ሞባይል ነበር 425 የተገዛች። ወሰዷት ጦሷን ይዟት ይሄዱ። ችግር የለውም ግን በጣም ነው የሚያሳዝነው። እኔ እንደ ዛሬ ተፍቲሽ አይቻላቅም በህይወቴ። ቢያንስ እንጃ ወላሂ 100 መኪና ይሆናል ሀያሶፋ ላይ 100 ይሆናሉ መኪኖቹ። በአይኔ እዚያው ቁሜ ነው እዚያ ሀገር የተወለዱ ልጆች እንዴት እንደሚያወጧቸው እንዴት እንደሚያንገላቱ ስታዩ ወላሂ በሀበሻነታችሁ በጣም ነው የምታፍሩት። የሚመጣው ሾርጧ በሙሉ ይመጣና የሀበሻ ቤት ጠቁመን ነው የሚለኝ ይሉኝ ነበር። የሀበሻ ቤት አሳየን ይላል አላቅም። ሁሎችም እየመጡ የሀበሻ ቤት ጠቁም ይለኛል አላቅም። ጠቋሚው ግን ሀበሻ ነው። ቀጭን ልጅ መካከለኛ ቁመት ያለው በሆን በእንትን በጥምጣም ፊቱን ተሸፍኗል። ይሄ ሀበሻ ቤት ነው እያለ እየጡ ሲጠቁም እያየሁት ስልኬን ወስደውታል። ዞር ብዬ ልጁን ለማየት ስጥር ደግሞ ወደታች ዝቅ ብለው ወደ መኪና ወደ መሪ ያቀርቅር ብለው ይሉኛል። እና ይሄ ነው በሩ እንዴት እንደሰበሩት ተመልከቱ። በሩ እንዴት እንደሰበሩት ተመልከቱ። ተሰብሯል። ከዚህም ይሄ በሩ እንዴት እንደሚሰብሩት ይሄ ነው እንግዲህ። እኔ በር ልክፈት እያልኳቸው ነው። እዚህ ጋር እዩት። ይሄ ተሰበረው ነው እና አስቸጋሪ ነው። በጣም ነው የሚያሳዝነው። ቤቱ ያሳዝናል። ሳብር ሽጋው ብቻ ነበር ያለ ቤት ውስጥ። እኔና ሳብር ሽጋው ነበር። ሳብር ሽጋው ወድቆ ነበር። እሱን ይዘውት ሄዱ። አሁን ቤቴን ጥዬ ማልተኛም ብዬ አለሁላችሁ። ቤቴ ውስጥ የልጆቹም ክላስ አለ። እዚህ ጋር የዚህኛው መሳያዎች እዛ ጋም ክላስ የምታዩት አለ። ተሰብሯል። ሁሉም ተሰባብሯል። ግን ይህም እንደምታዩት የተሰበረ ነው። በጣም ነው የሚያሳዝነው። ተጠንቀቁ ተጠንቀቁ፣ ጥንቃቄ አድርጉ። ብር ማንኛችሁም ኢጋማ ያላችሁም የሌላችሁም ብር፣ ወርቅ፣ ጌጣጌጥ ነገር በእጃችሁ ይዛችሁ ተንቀሳቀሱ። በቃ ሩጫ ዱርጅ፣ የማይፈታቱት ዱርጅ የለም። አልጋ ይበረቃቀሳሉ። እና ባካችሁ ተጠንቀቁ ተጠንቀቁ ተጠንቀቁ፣ ጥንቃቄ አድርጉ። ከመጡ ደግሞ ለመዝለል ምናምን እንዳትሞክሩ ባካችሁ። በቃ ዛሬ ሀያት ሶፋ ባህር ዳር በጋላ አካባቢ የነበረ ፍተሻ ይህን የሚመስለው እኛ ቤት ውስጥ እና አላችኋለሁ። 1600 ይህንና አንድ ሞባይል ተበላው። አልሐምዱሊላ በዚህ ይለፍ ነው የምላችሁ። ሌላ ምንም አልልም። አብሽሩ በቃ አብሽሩ። አይዟችሁ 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 አይዟችሁ፣ አትጨነቁ። ጉዳዩ እኔ እንጃ ምን እንደሆነ አላቅም፣ ምን እንዳጠፋን አላቅም፣ ምን ወንጀል እንደሰራን አላቅም። ሀበሻ ነው የሚሉ የሀበሻ ቤት አሳዩን ነው የሚሉት ያገኙትን ሰው በሙሉ። ግን አልሐምዱሊላ እኔ ምንም አላደረጉኝም። ቤቴን ሰበሩ፣ እንደዚህ ያደረጉ የሚወስዱትን ወስደው፣ መጨረሻ ላይ ግን ሲሄዱ ጨርሰው ሞባይሌ እና የጋማይን ሰጠውኝ አላማቅ ብለውኝ ሄዱ። ግን ቢይዙኝም አይቆጨኝም ነበር፣ ወላሂ አይቆጨኝም ነበር። እንደ ዛሬ በአበሻነት አፍሬ እንደ ዛሬ ተዋርደን አናቅም። እንዴት እንደሚያገላቱ ብታይ፣ ሴቶቹ እንዴት እንደሚያንገላቷቸው። በጣም ብዙ ልጅ ያላቸው ልጆች ሄደዋል፣ እዚህ የተወለዱ ልጆች ጭምር። ጋማ ያላቸው የተቃጠለባቸው ምናምን ይዘዋቸው ሄደዋል። ተጠንቀቁ። እኔ ወላሂ እምባዬ የመጣው በልጆቹ ነበር። እኔ በሌላ ምንም አልነበረም፣ ምንም በመያዝ በምናምኑ ምንም አይመስልም። በልጆቹ ግን በጣም እምባዬ መጣ። መጨረሻ ላይ በቃ ሲጨርሱ ጠራርገው ሄዱ። ለእኔም ይጋማይንና
ስልኬን ሰጡኝ። ፈርም የለም ምን የለም ዝም ብሎ ነው የሰጡኝ። መኪና ውስጥ ስለነበርኩ ገና ከቤት ልንቀሳቀስል ነው እና ይሄን መስላላችኋለሁ። አብሽሩ ያዟችሁ እስኪ። ሆነ من أمم وبقاع شتى